ጤና ይስጥልን አድማጮቻችን እንደምናመሻችሁ የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ እንደ አውሮፓውያን የቀን አጣጠር ከ 202 እስከ 2013 ዓ ም ሶስተኛው የኬንያ ፕሬዝደንት ሆነው ያገለገሉት የቀድሞው የኬንያ ፕሬዝደንት ማዌ ኪባኪ በ 9 ዓመታቸው ከዚህ ዓለም በሞት ተለዩ ሙሐመድ ይሱፍ ከናይሮቢ ያጠናቀረውን ዘገባ ጽዮን ግርማ ታቀርበዋለች የቀድሞ የኬንያ ፕሬዝዳንት ማዊ ኪባኪን መሞት ዛሬ በይፋ የተናገሩት የኬንያው ፕሬዝዳንት ኡሁሩ ኬንያታ ናቸው ኤሚሊዮ ሞዋይ ኪባኬ ሁዝ ማዊ ኪባኪ የዜግነት ኃላፊነታቸውን በመወጣት በአርያነት የሚጠቀሱ አርበኛ ናቸው ኬንያ ለረጅም ጊዜ መጪውን ትውልድም የሚያነቃቁ ይሆናሉ ኪባኪ እንደ አውሮፓውያን አጣጠር ከ 202 እስከ2013 ጋር የተደረገውን ምርጫ በማሸነፍ ለአራት አስርት ዓመታት በአንድ ፓርቲ አገዛዝ ስር የነበረውን ስርዓት ቀይረዋል ወደ ስልጣን የመጡት በኬንያ ምጣኔ ሀብት እየተስፋፋ የመጣውንም ውስና ለመዋጋት መሆኑን ቃል በመግባት ነበር በምጣኔ ሀብቱ ተሀድሶ ላይ ሲያተኩሩ ግን ሙስና መስፋፋቱን ቀጥሎ ነበር እንደ አውሮፓውያን አቆጣጠር በሁለት ሺ ሰባት አመተ በነበረው አወዛጋቢ የድጋሚ ምርጫቸው ተፎካካሪያቸው የነበሩትን ኦዲንጋን ምርጫ አጭበርብረዋቸዋል የሚል ክስ ይቀርብባቸው እንደነበረም ተጠቅሷል በዚያ ሳቢያም ከአንድ ሺ አንድ መቶ በላይ ሰዎች የሞቱበት ግጭት ተቀስቅሶ ነበር ኪባኪ እንደ አውሮፓውያን አቆጣጠር በ2010 የኬንያ አዲስ ህገ መንግስት በመቅረጽ የማህበራዊ አገልግሎትን ለማሻሻል ጥረት ማድረጋቸው ተመልክቷል ፕሬዚዳንት ኬንያታ የቀድሞ ፕሬዚዳንት አገሪቱን ወደፊት በማራመድ በኩል ስላደረጉት አስተዋጽኦ አመስግነዋቸዋል ሬዚንስ In crucial sectors such as education, የቀድሞ ፕሬዝዳንት አስተዳደር እንደ ትምህርት በመሳሰሉ ቁልፍ ዘርፎች ዓለም አቀፉን ነፃ የመጀመሪያ ደረጃ ትምህርት ፕሮግራም ትራንስፖርትና የኃይል ዘርፍ መሠረተ ልማት እንዲሁም ለኬንያውያን ወገኖች የጤና እንክብካቤን ለማዳረስ ሀሳቦችን በመቅረጽ በስፋት አስተዋውቋል በመጨረሻው የስልጣን ዘመናቸው ኪባኪ ስልጣናቸውን እንደ አውሮፓውያን አጣጠር በ2013 ለተመረጡት ለፕሬዝዳንት ኬንያታ በማስረከብ በጡረታ ተሰናብተው ነበር ዲሞክራቲክ ሪፐብሊክ ኮንጎ እና አንጎላ ጣሊያን ከሩሲያ ታገኝ የነበረውን የተፈጥሮ ጋዝ ለማቅረብ መስማማታቸው ተነግረ የጋዝ አቅርቦቱ ጣሊያን ከሩሲያ ታገኝ የነበረውን የ45 ከመቶ ድርሻ እንደሚሸፍንም የሮይተርስ ዘገባ አመልክቷል የጣሊያን መንግስት ትናንት ሙዝ ከኮንጎ ጋር በአመት 45 ቢሊየን ኪቢክ ሜትር ጋዝ ለመግዛት መፈራረሙ ተገልጿል ከአንጎላም ጋር እንዲሁ በአመት እስከ 15 ቢሊዮን ኪውቢክ ሜትር ጋዝ ለመግዛት ባለፈው ረቡ መፈራረማቸው ተዘግበዋል ዩናይትድ ስቴትስ ውስጥ ለሁለት ቀናት ጉብኝት በፖርትላንድ ክፍለ ግዛት ኦረገን የሚገኙት ፕሬዚደንት ባይደን የጉብኝታቸው ትልቁ ትኩረት ያደረጉት ስላረፉበት አውሮፕላን ጣቢያ መሆኑም ተገልጿዋል የፖርትለንድ ዓለም አቀፍ አውሮፕላን ማረፊያ የርዕደ መሬት አደጋ ያሰገዋል ተብሎ በተለይ ስፍራ ላይ ያረፈ በመሆኑ ይህን አደጋ ሊቋቋም የሚችል አውሮፕላን ማረፊያ ለመገንባት መታቀዱ ተመልክተዋል በፕሬዝደንትነታቸው ለመጀመሪያ ጊዜ ወደ ሰሜን ምዕራብ ዩናይትድ ስቴትስ የተጓዙት ባይደን ጉዳዩን ባለፈው በልግ በምክር ቤቱ እንዲጸድቅ ካደረጉት የ1 ትሪሊየን ዶላር የመሠረተ ልማት በጀት እቅዳቸው ጋር አያይዘውታል ውጤታማ ፖሊሲ እያራመዱ መሆኑን ለማስተዋወቅ ወደ አይዋ ኖርዝ ካሮላይና ኒውሃምሽር የተጓዙት ባይደን አሁን ካሉበት ኦረገን በኋላ ወደ ሲያትል እንደሚያቀኑ ተነግረዋል ይህ ዜና የሚተላልፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው ሆንዱራስ በአደገኛ እጽና የጦር መሳሪያ ዝውውር የተከሰሱትን የቀድሞ የሆንዱራስ ፕሬዚደንት ጆን ኦርላንዶ ሄርናንዴዝ ትናንት ሐሙስ ለዩናይትድ ስቴትስ አሳልፋ መስጠቷ ተሰማ በዩናይትድ ስቴትስ ጥያቄ መሰረት በትናንትና ሁለት ተላልፈው የተሰጡት ሄርናንዴዝ ቴጉሲ ጋላፓ ከሚገኘው መኖሪያ ቤታቸው የተያዙት ባለፈው የካቲት መሆኑም ተዘግቧል። የዩናይትድ ስቴትስ ባለስልጣናት የቀድሞውን ፕሬዚደንት የከሰሱት የፖለቲካ ስልጣናቸውን ለማጠንከር ሲሉ ከአደገኛ እጽ አዘዋዋሪዎች ከፍተኛ ገንዘብ ተቀብለዋል በሚል ነው በአደገኛ እጽ ዝውውር ላይ በተከፈተው ጦርነት በአንድ ወቅት የዩናይትድ ስቴትስ ቁልፍ አጋር የነበሩት ሄርናንዴዝ ምንም ጥፋት የሌለባቸው መሆኑን መናገራቸው ተገልጸዋል የሩሲያው ፕሬዝደንት ቭላዲሚር ፑቲን በዩክሬን ከሁለት ወራት ውጊያ በኋላ ተከባ የቆየችውን የማሪውፖል ከተማ ነፃ መውጣቷን አስታወቁ የሩሲያ ኃይሎች በኦዙፍስታል የብረት ፋብሪካ ውስጥ መሽገው የቀሩትን የዩክሬን ወታደሮችና ሰላማዊ ሰዎችን ግን ገና ያላስለቀቁ መሆኑ ተነግረዋል የዩክሬን ባለስልጣናት ከማሪውፖል ወጣ ብሎ የጅምላ መቃብር ስለመገኘቱ ማስረጃዎች እየወጡ መሆኑን ገልጸዋል ማክዛር ቴክኖሎጂ ከተባለው የዩናይትድ ስቴትስ የምስል ድርጅት የወጡ ፎቶግራፎች ቢያንስ መቶ የሚሆኑ የጅምላ መቃብሮች ማኑሽ በተባለችው ከተማ ውስጥ መታየታቸውን አመልክተዋል በሌላም በኩል የዩክሬን ፕሬዚደንት ቮሎዲሚር ዘለንስኪ ትናንት አሙስ ለዓለም ባንክ እንደተናገሩት አገራቸው በወር 7 ቢሊዮን ዶላር ድጋፍ የሚያስፈልጋት ሲሆን ከሩሲያ ወረራ ጉዳት ለማገገም በመቶ 100 ቢሊዮን ዶላሮች የሚቆጠር ገንዘብ የሚያስፈልጋቸው መሆኑን አስረድተዋል የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ትናንት መንግስታቸው የ800 ሚሊዮን ዶላር ተጨማሪ ወታደራዊ እርዳታ ለዩክሬን እንደሚሰጥ ማስታወቁ ይታወሳል በአፍጋኒስታን ከእስላማዊ መንግስት ጋር ግንኙነት ያላቸው የአፍጋን እስላማዊ ቡድኖች አነስተኛ ቁጥር ያላቸውን የሺአ ሙስሊሞችን ኢላማ ላደረገው የትናንቱ የቦምብ ጥቃት ኃላፊነቱን እንደሚወስዱ አስታውቀዋል ትናንት ሙስ በሰሜን አፍጋኒስታን ማዛሬ ሸሪፍ ውስጥ በሚገኘው የሺአ እምነት ተከታይ ሙስሊሞች መስጊድ ላይ በደረሰው የቦምብ ጥቃት 12 ሰዎች መሞታቸውና ወደ 40 የሚደርሱ ሰዎች መቁሰላቸውን የሆስፒታሉ ባለስልጣናት ገልጸዋል በተመሳሳይ ጥቃት ካቡል ውስጥ ደሽ ባርኪ በተባለ የሺአ መንደር ከሚገኝ የወንዶች ትምህርት ቤት አቅራቢያ ከመንገድ ላይ የተጠመደ ቦምብ ሁለት ህጻናት ወንዶችን ማቁሰሉ ተመልክተዋል የቻይና ፍርድ ቤት የሴት ጓደኛውን በስለት በመጓት ገድሏል በተባለ አንድ አሜሪካዊ ላይ የሞት ፍርድ መበየኑ ተገለጸ ፍርድ ቤቱ ሻዲድ አብዱልማቲን የተባለው ግለሰብ ባለፈው ዓመት ቼን የተባለችውን የ21 ዓመት ሴት ልጅ ፊቷን እና አንገቷን በስለት ደጋግሞ በመጓት በመግደሉ ጥፋተኛ ሆነው መገኘቱን አስታውቀዋል ሻዲድ ግድያውን የፈጸመው በሁለቱ መካከል በተፈጠረው አለመግባባት ቂም ይዞ በመቆየቱ መሆኑም ተገልጿዋል በቻይና የሚገኘውን የዩናይትድ ስቴትስ ኤምባሲ አስተያየት ለማግኘት የተደረገ ውጥረት ባይሳካም አንድ የውጭ ጉዳይ ሚኒስትር ባለስልጣን ግን መንግስታቸው ጉዳዩን የተከታተለ መሆኑን ጠቅሰው የግለሰቦችን ሚስጥር ለመጠበቅ ተጨማሪ አስተያየት እንደማይሰጡ ማስታወቃቸውን ሮይተርስ ዘግበዋል የሰብአዊ መብት ተመዋጋቾች ቻይና በየአመቱ በብዙ እስረኞች ላይ የሞት ፍርድ ማስተላለፏ ከሌላው አለም በተለየ ሁኔታ የተለመደ ቢሆንም በምዕራባውያን ላይ የሚተላለፈው የሞት ውሳኔ ግን ብዙም የተለመደ አለመሆኑን አስታውቀዋል በመጨረሻም በብሪታንያ የሰውነት የመከላከል አቅሙ ክፉኛ የተዳከመ አንድ ታማሚ በሰውነት ውስጥ የኮቪድ-19 ቫይረስን አንድ ዓመት ተኩል ወይም 55 ቀናት ይዞ መቆየቱን ሳይንቲስቶች አስታወቁ የአሶሽየትድ ፕሬስ ዘገባ እንዳመለከተው ብዙ ሰዎች በየጊዜው ምርመራ የማያደርጉ በመሆኑ በሰውነታቸው ውስጥ ቫይረሱን ይዘው መቆየት የሚችሉ ቢሆንም ለ505 ቀናት ይዞ መቆየት በረጅም ጊዜነቱ ሊመዘገብ እንደሚችል ሳይንቲስቶች ገልጸዋል የዚህ ግኝት ፍሬ ነገር ተጋላጭነታቸው ከፍተኛ የሆኑ ሰዎችን ከቫይረሱ መታደግ ሊሰመርበት የሚገባ ጉዳይ መሆኑም ተመልክተዋል የዓለም ተመራማሪዎች በዚህ ሳምንት ረዥም ጊዜ ስለሚቆዩት የተላላፊ ቫይረስ በሽታዎች ለመምከር በፖርቱጋል እንደሚገናኙ ተነግረዋል ለምሽቱ የተመደበው የዜና ሰዓት በዚህ አበቃ ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ